በወላይታ ሶዶ ከተማ የሚገኘው የመርካቶ ገበያ ታሳሳ 11 ቀን 2013 ዓመተ ምህረት ማለዳ 12 ሰዓት አካባቢ በተነሳ ድንገተኛ የእሳት አደጋ ካለው 9 ሄክታር መሬት ላይ 7 ሄክታሩ ላይ የነበረው ሀብት ሙሉ ለሙሉ ወድሟል። የእሳት አደጋው 1 ቢሊዮን ብር በላይ ሀብትንም አውድሟል። በዚህ በወላይታ ሶዶ ከተማ የሚገኘው የመርካቶ ገበያ እንዲህ በምትመለከቱት ሁኔታ በእሳት ሙሉ ለሙሉ ወድሞ ይገኛል። እሳት አደጋም ከደረሰበት 3 ወራት ተቆጥሯል። ነገር ግን በዚህ ቦታ ላይ ተሰማርተው የሚገኙ ነጋዴዎች ወደ ቦታቸው ገብተው መነገድ እንዳልቻሉ ለኢቲቪ ቅሬታቸውን አቅርበዋል። መደብ ሰጥቶናል፣ የተሰጠን መደብ ለኛ አግባብና ጥሩ ቦታ አይደለም፣ ገደል ነው። እናቶች አሉ፣ 10 ኪሎ 5 ኪሎ መሸከም አይችሉም። ያንን ቦታ የመንግስት አካል ወርዶ ቦታውን ይህና ይሄ ሰው ይሄ ቦታ ለዚህ ህዝብ ይመቻል ከተባለ እንቀበላለን። እኛ ቦታችን እዚች ጠርገን እንገባለን። ከነሱ ምንም አንፈልግም። እርዳታ ተብሎም ለኛ የተሰጠ ነገር ምንም የለም። እውነት ይሄ ሴት ሄዶ አቅም የሌለ አቅም ደካማ ሄዶ እዛ ላይ ምን ሰርቶ እንድበላ ነው ሁንዱኔ ላይ ለኛ የተሰጠው ብለን ህርን ጨው ወደዚህ አስገቡ አለ። አስገባን። እሱ እንግዲህ ቦታውን አይ እንጂ ሰጥቶናል። የሰጠበት ቦታ ገደላማ የማይመች በጣም ያሳዝናችሁ። የሚዛን ድንጋይ ራሳችንን እንዳናነሳ ተከልክለን በሰራዊትና በታጣቂ ንብረታችን አሁን ከዚህ እስከ ላይ የምታዩትን ቦታ ይሁ ምድረ በዳ ይሄ ሁሉ ታችሁን ይሁት ቆርቆሮ ተለቅመው አልቋል። በሌቦች ግብር አንድ ቁጥር ሐምሌ አንድ ላይ ገባ ሲባል ጥራጥረ ተራ ነው የሚጠራው። ይህ ህዝብም አሁን ጫማ ተራ ልብስ ተራ ወስዷል የተባለው እየሰራ ነው? እየሰራ አይደለም፣ እየተንከራተተ ነው። ባለሄዳ እየወን ነው ያለቀስኩት። በሽተኛ ሆኛለሁ። ያው አሁን በመድኃኒት ነው የምራመደው። የሌለብኝ ግፊት ነው የተሰጠኝ። የከተማ አስተዳደሩ በገበያው ላይ ተሰማርተው የነበሩ ነጋዴዎችን የተለያየ ቦታ ላይ በጊዜያዊነት ቦታ መስጠቱንም ተናግሯል። ነገር ግን የተሰጣቸው ቦታ ጊዜያዊ እንጂ ቦታው ሁሉንም ችግር የሚፈታ አይደለም ብሏል። አሁን ለአንድ ገበያ በሚያስፈልገው ልክ አይደለም። ኢሚዲየት ስለነበረ አስቸኳይ ስለነበረ ሰዎቹ በልቶ ማደር ስላለባቸውና የንግድ እንቅስቃሴው መቆም ከተማው ላይም ከፍተኛ ጫና ያሳደረ ስለሆነ ይህንን ለማድረግ ነው እንግዲህ ያን ቦታ የሰጠናቸው። ዋናው የገበያ ማዕከል ተገንብቶ እስከሚጠናቀቅ ድረስ በጊዜያዊነት ነው ሁሉንም ቦታ የሰጠነው። ምናልባት ቋሚ ሆኖ ሊቀጥል ካለ ይሄኛው ነው የሚቀጥለው። ስለዚህ አብዛኛዎቹ ጊዜያዊ ናቸው፣ ወደ ቦታቸው ሊመለሱ ያሉ ናቸውና ያንን አካባቢ አሁን ሰጠናቸው። ታች መሄድ ያልፈለጉ ሰዎች ኦልሞስት ሁሉም አልሄዱ፣ እዚህኛው ቦታ ላይ መናፈሻ ላይ ስራቸውን እየሰሩ ነው ያለው። የሶዶ መርካቶ ገበያ በተደጋጋሚ የእሳት አደጋ የሚገጥመው ቦታ በመሆኑ የገበያውን ስፍራ በዘመናዊነት ለማደራጀት እየተሰራ መሆኑን ተመላክቷል። እዛ ገበያ ላይ ከኢንፍራስትራክቸር አኳያ አስፓልት መኖር አለበት። ትልቅ ገበያ ነው። ጎርፍ መሄጃ ቦዮች መኖር አለባቸው። መብራት መኖር አለበት። በተመሳሳይ ውሃ እሳት አደጋ ቢከሰት እንኳን ከቅርብ አክሰስ ማድረግ በሚቻልበት ሁኔታ ላይ መኖር አለበት ተብሎ የዲዛይን አካል ሆኗል ማለት ነው። እዛ ጋር መቀመጥ ያለባቸው ስትራክቸሮች፣ ሼዶች፣ መሰረተ ልማቶች፣ ዩቲሊቲዎች ምንድን ናቸው የሚለውን ነገር ጨርሶ ኦልሬዲ ዲዛይኑ አሁን ተጠናቋል። እና አጋጣሚ ሆኖ እዛም ኮሚቴ ሰብሳቢ ስለሆንኩኝ በቂ መረጃ ስላለ ማለት ነው። ኦልሬዲ ይህን ዲዛይን ፐብሊሳይዝ ማድረግ ነው የሚቀረው፣ ኮሚኒኬት ማድረግ ነው በጣም ባጠረ ጊዜ። በአብዛኛው የነጋዴው ማህበረሰብ ቅሬታ የገበያ ቦታው ለባለሀብት ሰጥቷል የሚል የተሳሳተ መረጃ መኖሩ እንደሆነና ይህንም ስህተት መሆኑን ነጋዴው ሊረዳ ይገባልም ተብሏል። አንዱ የሚነሳው ምንድን ነው፣ ኦልሬዲ ነጋዴ ያው እንደሚፈናቀል እና ሌላ አካል የሆነ ባለሀብት ለሆነ አካል እንደሚተላለፍ የሚነሳ ነገር አለ። ኮምፕሊትሊ ስህተት ነው። ከዚህ ቀደምም ከነጋዴ ማህበረሰብ ጋር ተነጋግረናል። ይሄ ስህተት ነው፣ ለማንም የሚሰጥ አይደለም። አሁን ዲዛይኑ አሁን የወጣው ዲዛይን ከተራ ነጋዴ ምንም ከሌለው ወይ ፍቃድም ከሌለው ከኢንፎርማል ቢዝነስ ከሚሰሩ ሰዎች እስከ ትልቅ ጅምላ ሻጮች፣ አከፋፋዮች፣ አስመጪዎች፣ ላኪዎች ድረስ ዲዛይኑ ያካትታል፣ ያሳትፋል ማለት ነው። የሶዶ ከተማ መርካቶ ገበያ ከ40 ሺህ በላይ ዜጎችን በቀጥታና በተዘዋዋሪ የሚጠቀሙበት እንደነበረም ተገልጿል።